በመከታተል ላይ የምትገኙት ካማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የረቡ ኩለቀን ዜና መጽሔታችን ነው። ተመልካቾች በዚህ መናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ለታደርሰን ደግሞ ሶሊያና ለኝ እዚህ ስቱዲዮ ተዘጋጅታ እየጠበቀችን ትገኛለች። ሶሊያና ያየረት ሰዓቱን ላንቺ ለቃለሁ። አመሰግናለሁ። በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ለሰዓቱ ወደ ተመረጡ የቢዝነስ መረጃዎች ነው የማልፈው። አብረን ቆይ። ከበየዳ ቧሂት እየተገነባ ያለው የአስፋልት መንገድ የጥራት ችግር ያለበት በመሆኑ የግንባታው ርክክብ ሳይፈጸም እየፈራረሰ መሆኑን የአካባቢው ነዋሪዎች ተናገሩ። የመንገድ ግንባታው ከተጀመረ 10 ዓመታት ያስቆጠረ ቢሆንም እስካሁን ግንባታው አለመጠናቀቁንና እየፈራረሰ መሆኑን ነው የበየዳ ወረዳ አስተዳደር የገለጸው። ግንባታውን ለማጠናቀቅ የሚያስችል ስምምነት ከግንባታ ተቋራጭ ድርጅቱ ጋር መደረሱን የኢትዮጵያ መንገዶች አስተዳደር ገልጿል። ካሳው መንጌ ተጨማሪ ይነግረናል። የሰሜን ጎንደር ዞን ላለፉት 30 ዓመታት የመንገድና ሌሎች መሰረተ ልማቶች ተነፍገውት ቆይቷል። የበየዳ ወረዳ ደግሞ በዞኑ ከሚገኙ የከፋ የመሰረተ ልማት ችግር ካለባቸው ወረዳዎች ውስጥ አንዱ ነው። ለዘመናት በመንገድ መሰረተ ልማት ችግር ውስጥ የቆየው የወረዳው ህዝብ ችግሩን ይፈታል ተብሎ በ2003 ዓ.ም ተመረተ። ከቧሂት ዲሊብዛ የ72 ኪሎ ሜትር ደረጃ 5 አስፋልት መንገድ ሳትኮን በተባለ ተቋራጭ ድርጅት እንዲሰራ ቢደረግም በጥራት መጓደልና ሙሉ በሙሉ ባለመጠናቀቁ የነበራቸውን ተስፋ እንደገና ጨልሞታል። አሁን የምንገኘው ከቧሂት በየዳ በሚወስደው የአስፋልት መንገድ ላይ ነው። ነገር ግን እንግዲህ እንደምትመለከቱት ይህ የአስፋልት መንገድ ነው ብሎ ለመናገር አያስደፍርም። እንግዲህ ከዚህ በፊት የበየዳና አካባቢው ማህበረሰብ የነበረበትን ከፍተኛ የሆነ የመንገድ ተደራሽነት ችግር ይፈታል ተብሎ በ2003 ዓ ም ነው እንግዲህ ሳትኮን በተባለ የኮንስትራክሽን ድርጅት ከቧሂት በየዳ 72 ኪሎ ሜትር የአስፋልት መንገድ ግንባታ ተገንብቶ ነገር ግን አሁን ድረስ በዚህ በምትመለከቱት መንገዱ በከፍተኛ የጥራት መጓደል ችግር እንደዚህ እንደምትመለከቱት ናዳ ተንዶ መንገዱን ዘግቶት እንግዲህ መንገዱም አስፓልት በማይመስል ሁኔታ በከፍተኛ ደረጃ ብልሽት አጋጥሞታል። ከአስር ዓመታትን በላይ ያስቆጠረ የመንገድ ፕሮጀክት ነው ይህ የመንገድ ፕሮጀክት። ነገር ግን አሁንም ቢሆን ለህብረተሰቡ የሚፈለገውን አገልግሎት ሳይሰጥ በአስፓልት መንገዱ ወይም ደግሞ በጥራት ችግር ከፍተኛ አደጋ ላይ የሚገኝ መንገድ ነው። ሲጀመር የማህበረሰቡ ደስታ በጣም ከፍተኛ ነበረ። እያረደ እየጨፈረ እያበረታታ ነው መንገዱ እንዲጀመርና የመንገዱን ባለሙያዎችና የሚመለከታቸውን በአግባቡ እንግዳ ሲቀበል የነበረ። በሂደት ግን ማህበረሰቡ እንደሚቀይር ሆኖ አላገኘ ነው። ችግራችን የቀረፈልን ወላዶችም ደካማዎችም ህጻናትም ታማሚዎችም ከነበረው የእግር ጉዞና የበቅሎ መንገድ ይቀረፈልን ብለን ተደሰት። ነገር ግን ወደ ኋላው ተመልሰን ስንመጣ ለረጅም ጊዜ ከ2005 ወረዳችን በአንድ ምላጭ ከገባ በኋላ ጥራት ባለመኖሩ በየአመቱ በየዕለቱ እየፈረሰ ከዛው ላይ እየተደለሰ የድለሳ ስራ ለብዙ ዘመናት ቆየ እያራዘመ። ወረዳው ለበርካታ ዓመታት በመንገድ ተደራሽነትና በሌሎች መሰረተ ልማቶች ተጠቃሚ ሳይሆን ቆይቷል የሚሉት ነዋሪዎቹ መንግስት ለአካባቢው መሰረተ ልማት በተለይም በመንገድ ችግር የሚደርሰውን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት በትኩረት ሊሰራልን ይገባል ሲሉም ጠይቀዋል። ሕክምና ለመድረስ በእንጨት ተንጠልጥሎ አራስ ወድቃ የምትሞትበት ነፍሰ ጡር ወድቃ የምትሞትበት አካባቢ ነው ሆኖ ያለው። ለህዝብ የደረሰለት የለም። የኋላ ጀርባ ነው በቃ በሰላሙ ጉዳይ እንኳን ተሎ ድረስ የሚባል ነው። ነገር ግን በልማቱ ጉዳይ ግን ሲታይ ከሌሎች ወረዳዎች ጋር ሲነጻጸር ወደ ኋላ የቀረ ወረዳ ነው ተብሎ የሚታየው። የበየዳ ወረዳ ዋና አስተዳዳሪ አቶ ሸጋው በሪሁን ወረዳው በሁሉን አቀፍ የመሰረተ ልማት ግንባታ ትኩረት የተነፈገው አካባቢ ነው ብለው መንግስት የቧሂት ዲሊብዛ መንገድ ያለውን የጥራት ችግር በመፍታት ደረጃውን የጠበቀ መንገድ በመገንባት የህብረተሰቡን የመንገድ ተደራሽነት ችግር መፍታት ይኖርበታል ነው ያሉት። ከፍተኛ ገንዘብ ወጪ ሆኖበታል፣ ግን ስታየው የወጪውን ያህል የሚሸፍን አይደለም። ስለዚህ ይሄን ችግር ለመፍታት የክልሉ መንግስት የፌዴራሉ በአግባቡ ማየት መቻል አለበት ብዬ አስባለሁ። በኢትዮጵያ መንገዶች አስተዳደር የጎንደርና አካባቢው ግንባታ ፕሮጀክት አስተዳደር ተጠሪ ስራ አስኪያጅ ኢንጂነር ዳንኤል ንጉሴ መንገዱ በሶስት ዓመት እንዲጠናቀቅ ውል ተወስዶ የተጀመረ ቢሆንም በተቋራጩ ችግር ምክንያት ሳይጠናቀቅ 11 ዓመታትን ማስቆጠሩን ገልጸዋል። አሁን ላይ መንገዱ ለአገልግሎት ክፍት ቢሆንም የኢትዮጵያ መንገዶች አስተዳደር ግን ተገቢውን ርክክብ እንዳላደረገም ኢንጂነር ዳንኤል ገልጸዋል። መንገዱን ተቋራጭ ድርጅቱ እንደገና በፍጥነት ወደ ስራ ገብቶ የቀሩ ስራዎችን እንዲያጠናቅቅና የፈረሱን ጠግኖ እንዲያስረክብም ስምምነት ላይ ተደርሷልም ብለዋል ኢንጂነር ዳንኤል። ስራውን እንዲጀምር
በእኛም ድብዳቤ ተጽፏል አማካሪውም አስገብቷል እና ያላካተታቸውን ፖይንቶች በተዘረዘሩት የቀረስራውን እነሱ እንዲያካተቱ በማድረግ አሁን ከጥቅምት መጨረሻ አካባቢ ላይ ኮንትራክተሩም ሰዓት ኮንጽፎልናል ድብዳቤ እንደሚሰርቱ ፕሮጀክቱን አጠናቆ እንደሚወጣ ስለዚህ የማይወጣም ሆነ ደግሞ በማካሪ ማንዲሳችን በኩል ምን መሄዳለበት የሚለውን ደግሞ ወደ ምን ያው ነው ስለዚህም መቼ ነው ስንቶር ነው የሚለው ያን ያህል ጊዜ የሚፈጅ ብለን አንገምት ይህ የመጀመሪያው ስራ ከተጠናቀቀ በኋላ ያካባቢውን መልካም ምድር የሚመጥን ደረጃውን የጠበቀ አስፋልት መንገድ ለመስራት ጥናቶች እየተጠኑ መሆኑንም ኢንጂነር ዳንኤል ንጉሴ ገልጸዋል ከብልባላ ሰቆጣ በሚሰራው የአስፋልት መንገድ ስራ ምክንያት ቤቶቻችን ስለተሰነጣጠቁ የቤት ካሳ ብንጠይቅም እስካሁን አልተከፈለንም ሲሉ የጋዝጊቢላ ወረዳ ኗሪዎች ተናገሩ። የወረዳ አስተዳደሩ ከኗሪዎቹ የቀረበለትን ቅሬታ ለክልልና ለፌደራል መንገዶች ባለስልጣን ቢያቀርብም ተገቢው ምላሽ እንዳልተሰጠው ገልጿል። ዘገባው የወረዳው መንግስት ኮሙኒኬሽን ጽህፈት ቤት ነው። ማማነሽ ገኔ እንደሚከተለው ታቀርባለች። በዋግህምራ ብሔረሰብ አስተዳደር 253 የሚደርሱ የጋዝጊብላ ወረዳ ኗሪዎች ለወረዳው መንግስት ኮሙኒኬሽን እንደገለጹት ከ2009 ዓመተ ምህረት ጀምሮ ከብልባላ ሰቆጣ በሚሰራው የአስፋልት መንገድ በመስመር ዳር ያሉ የከተማ ቤቶቻቸው የመፍረስና የመሰንጠቅ አደጋ ስለደረሰባቸው ከጦርነቱ በፊትና ከጦርነቱ በኋላም ለሚመለከተው አካል ቢያመለክቱም እስካሁን ምንም አይነት ምላሽ ሊሰጣቸው አለመቻሉን ያነሳሉ። መንገዱ ከመሰራቱ በፊት የመጀመሪያ ተነሽ የነበሩ ቤቶች ካሳ ተከፍሏቸው የተነሱ ሲሆን ነገር ግን ለአስፋልት መንገድ ስራ የሚውሉ ማሽኖች ሲንቀሳቀሱ በግራና በቀኝ የመስመር ዳር ያሉ ቤቶቻችን የመፍረስና የመሰንጠቅ ጉዳት ደርሶባቸዋል ያሉት ቅሬታ አቅራቢዎች ከፌደራልና ከክልል የሚመለከታቸው አካላት የደረሰውን የጉዳት መጠን አይተውና አረጋግጠው መረጃውን ይዘው ከመሄድና ጉዳዩን ጆሮ ዳባ ከማለት ውጪ እስካሁን ምንም አይነት ተገቢ ምላሽ አልተሰጠንም ብለዋል። ቤት የማህበረሰቡ ንብረት በጃካመር ምክንያት አካባቢያችን ጭንጫ ከመሆኑ አንጻር ሲደበደብ የብዙ ኗሪ ህዝብ ከግራና ቀይ ያለው ከጫፍ እስከ ጫፍ ማህበረሰባችን ተጎድቷል። ሲጎዳም ቅሬታውን ለማቅረብ ከወረዳ ከዞን ብሎም ክልል ከክልል ፌደራል እስከ 6-7 ጊዜ የህዝቡን ውክልና ይዘን ደክመናል። ስንደክም ግን ከፌደራል ላይ እየተባል ነው ምንድነው እንመጣለን ጠብቁ አሉን። ጠብቀናን መጥተዋል። እያንዳንዱን በሚዲያ ማስደግፈው በካሜራ ማስደግፈው ባለሙያ ተዋቅሮ የመጡ ባለሙያዎች የማህበረሰቡን ችግርና መከራ በደንብ በመረዳት በማየት ጊዜና ሰዓት እየጠበቅን ያለ የእርስ በርስ ጦርነት አካባቢያችን ላይ ተከስቷል። በዚህ ምክንያት ግን ህዝባችን ማግኘት የሚገባውን ነገር ሳያገኝ እስከዛሬ ድረስ ማህበረሰባችን እያለቀሰ ይገኛል። አሁንም መንግስት ይህን ነገር ከላይ እስከታይ ተመልክቶ ችግራችን አይቶ መንግስት ሩሩ ሆነውና ምላሽ ቢሰጠን እኔ መንግስት በእውነት ሊያይልን የሚፈልገው እንደኔ ያሉ መሰሎች ማየት የተሳናቸው በፀሐይ ጨረቃ እየተፈራረቀባቸው በየደጅ የሰላሙ ወድቀዋል። መንግስት ቶሎ እንዲደርስልን እንፈልጋለን። ቦታው ጭንጫ ነው። አካባቢው ይህ መስመሩ ከታች እስከ ላይ በግራ ቀኝ የምታያቸው መስመሮች አስፋልቱ ዳር እስከምትወጡ ድረስ ለም መሬት የለውም፣ ጭንጫ መሬት ነው። ጭንጫ መሬት ስለሆነ በጃካመር ሲመታ ጠቅሎ ቤት ሁሉ ተንዷል፣ ፈርሷል፣ ተሰነጣጥቋል። ከዛም በኋላ ቆርቆሮም የተገነጠለ ነው የሄደ ኤሩሎ ሲጠቀጥቅም በጣም ከፍተኛ ጥቅጠቃ ነው የነበረው። ቤቶች በመስመር ዳር ያሉ ሁሉም ይህ ሁሉ የሚያለቅስ ማህበረሰብ ተሰነጣጠቀበት፣ ከጥቅም ውጭ ሆነ። ቤቱን ለቆ ይወጣለ፣ እቃው የተሰባበረበት አለ። ብዙ ጉዳት ደርሶበታል ይህ ማህበረሰብ። ለነገር ግን ለክልልም ለፌዴራልም ከወረዳ ጀምሮ እስከ ክልል እስከ ፌዴራል ድረስ እኔ ራሴ አካል ጉዳተኛ ነኝ፣ ሂጃለሁ። ምንም እስካሁን ድረስ ከማልቀስ ውጪ የመጣ እንትን መፍትሄ የለም። የጋዝጊብላ ወረዳ ቅሬታ ሰሚ ባለሙያ ወይዘሮ አገርነሽ ድንቁ እንደተናገሩት 253 ሰዎች ከ2009 ዓመተ ምህረት ጀምሮ ባቀረቡት ቅሬታ መሰረት ከፌዴራል የመጡ ባለሙያዎች የጉዳቱን መጠን ለክተው ሂደዋል። ነገር ግን እስካሁን ድረስ ምላሽ አልተሰጠም ይላሉ። እነዚህ 253 ሰዎች ረጋጣማ ቦታ ስለሆነ በጃካመርና በሮሎ ሲጠቀጠቅ የመሰነጣጠቅ ባህሪ ያለው ይህንም እነሱ መጥተው በሜትር ርቀት
እያንዳንዱን ሰው የ53ቱን ሜትር ሲለኩ ካርታችን ጨምር ወስደው የካርታ የቤቱ ካርታ ቁጥር ተወስዶ አረጋግጡ በኋላ ፎቶ ካነሱ በኋላ ሄደው የግምት ሰነድ የሰነድ ግምት ለመናገር ነው እነሱኛ ምን ተጠብቀው ይሄ ያለ ግን በመሃል ላይ ታፍኖ የቀረበት መንገድ አለ። ጉዳዩን ሲከታተሉት የነበሩት የወረዳው ሲቪል ሰርቪስ ጽፈት ቤት ኃላፊ አቶ ብርሃኑ አየለ ከብልባላ ሰቆጣ በሚሰራው 60 ኪሎ ሜትር የአስፋልት መንገድ ስራ ምክንያት ከ718 በላይ ቤቶች ጉዳት ደርሶባቸዋል የሚል አቤቱታ በመቅረቡ ከመንገዶች ባለስልጣን ከኮንትራክተሩና ከምህንድስና ሙያተኞች በማዋቀር ሁለት ጊዜ ተጠንቶ መረጃውን መሰብሰብ ቢቻልም እስካሁን ምላሽ አልተሰጠም ይላሉ። ኮንትራክተሩም ኢንሹራንስ መታየት ስላለበት የኢንሹራንስ ባለሙያዎች ቦታውን እስከሚያረጋግጡ ድረስ ታገሱን ማለቱንና ይህንን ምላሽም ለአቤቱታ አቅራቢው ማህበረሰብ አሳውቀናል ብሏል። የተሰነጠቀብን ጉዳት ደረሰብን የሚሉ እንደ ወረዳ ከጸዳ እስከ ዛሮታ ባለው ቦታ ውስጥ 60 ኪሎ ሜትር ይሸፍናል። በዚህ ውስጥ ከ718 በላይ ቤቶች ከዚህ ከመንገድ ስራው ጋር ተያይዞ ጉዳት ደርሶብናል የሚል አቤቱታ አቅርበዋል። እሱም መሰረት አድርገንኛ ወደ መንገዶች ባለስልጣን አቤቱታውን በተደራጀ መልኩ ማቅረብ ችለናል። መንገዶች ባለስልጣኑም ይህን አቤቱታ መሰረት በማድረግ የተለያየ ቲም በማዋቀር ከኮንትራክተሩ፣ ከአማካሪዎች፣ ከመንገዶች ባለስልጣን የምህንድስና ሙያ ያላቸውን ሰዎች በማዋቀር ሁለት ጊዜ ወደ ወረዳችን ልኳል። ሁለት ጊዜ አጥንቶ መረጃውን ወስዷል። ይህን ከወሰደ በኋላ ነው ምላሽ ያልመጣለን። አሁን በቅርብ የሰጡ መልስ ደግሞ ምንድን ነው? ወደ ኮንትራክተሩ በኩል በኢንሹራንስ መታየት ስላለበት የኮንትራክተሩ ኢንሹራንሶች መጥተው ቦታውን እስኪያረጋግጡ ድረስ ታገሱን የሚል መልስ ሰጥተውን። በአማራ ክልል ውስጥ በፌዴራል መንግስት እየተገነቡ ያሉ መንገዶች በተያዘላቸው ጊዜ ባለመጠናቀቃቸው በሚገነቡባቸው አካባቢዎች የሚገኘውን ማህበረሰብ ተጠቃሚ እያደረጉ አለመሆኑን ነዋሪዎች ቅሬታቸውን እየገለጹ ይገኛሉ። በፌዴራል በጀት በክልሉ እየተገነቡ ያሉ መንገዶችን በተመለከተ የድጋፍና ክትትል ስራዎችን የሚያከናውነው የክልሉ መንገድ ቢሮ ምላሽ እንዲሰጠን በተደጋጋሚ ሙከራ እያደረግን ቢሆንም የሚመለከታቸው የስራ ኃላፊዎች ፈቃደኛ ባለመሆናቸው ሊሳካልን አልቻለም። ተሾመ የቢዝነስ መረጃዎችን አጠናቅቄያለሁ። መልካም ቀን ይሁንልኝ። አመሰግናለሁ ሶሊያና።